እኔ ለነግራችሁ አልችልም በቃ እንዴት እንዴት እንደሚመቹ ከውበታቸው እዚች ጋር አንግል ምትል ጽሁፍ አላት እንደዚሁ ሱሪ ማለት ነው ቲሸርትና ሱሪ ያው የሱሪው አልፈልገውም የሚል ሰው ማንንም ሰው አይኖርም እዚህ ጋር ያላችሁት ብቻ ሳትሆኑ በዚህ ዓለም ላይ ይሄ ነገር አይ እኔ አያስፈልገኝም የሚል ሰው የለም ዛሬ ወደ ቻናሌ ይገባችሁ በሙሉ እንኳን በሰላም መጣችሁ ስለመጣችሁ ስለተገናኘን በጣም ደስ ብሎኛል ዛሬ ባንድ ቪዲዮ መጥቻለሁኝ እንግዲህ ትንሽ ባለፈውም እንደምታስታውሱት የቴሙ እቃዎችን ይዤላችሁ መጥቼ ነበር እሱ ላይ ያያችሁት አንድ ወደዳችሁ ተስፋ አደርጋለሁኝ አሁን ደግሞ የድሮ ወደ ድሮ ወዳጆች ተመልሻለሁኝ በፊት እንኳን ከሻይን ላይ ነበር ብዙ እቃዎችን ማነሳው ቴሙን ከማወቄ በፊት ማለት ነው ቴሙን ሳገኝ ግን ትንሽ ሻይንን ለቀቅ አድርጌያት ነበርና አሁን እስቲ ምናለ ብዬ ጎራ አስል ጊዜ በዌብሳይታቸው ላይ አንዳንድ ነገሮችን አየሁኝና እነሱን ይዤ መጥቻለሁኝ እንግዲህ እናንተም ትወዱታላችሁ ትጠቀሙበታላችሁ ብዬ አሰብኳቸውን እቃዎች ነው ይዤላችሁ የመጣሁትኝ ባለፈው እንዳያችሁት ትንሽ የቤት እቃዎች የኪችን እቃዎች ይበዙ ነበረ በአሁኑ ግን ትንሽ ልብሶችንና በተለይ ቱታዎችን ለጂላቹ የመጣሁትኝ እንግዲህ እንደምታስተውሉት አሁንም የክረምቱ ወቅት እየወጣ ነው እዚህ ሀገር ወደ ፀሐይ አሁንም ራሱ ትንሽ ፀሐይ ወጣ ወጣ ያለች ነበር አረም ፀሐይ ገብታ ነበር እና ለዛም የሚሆኑ አንዳንድ ዝግጅቶችን ማድረግ አለብን እንግዲህ ያው እስካለን ድረስ አንዳንድ ነገሮችን እንግዲህ እግዚአብሔር ይመስገን እዚህም ያደረሰን ክብር ምስጋና ለሱ ይሁንና አሁን ያገኘዋቸውን እና እኔ የወደድኳቸውን ለእናንተም ትወዱታላችሁ ተጠቀሙበታላችሁ ብዬ ያሰብኩትን ነው ማሳያችሁ በመጀመሪያ ከነጮቹ ልጀምር በጣም የሚያምር ነጫጭ ቱታዎችንም አንስቻለሁ ዋው እኔ ልነግራችሁ አልችልም በቃ እንዴት እንደሚመቹ ከውበታቸው ማቴሪያላቸው ላያችሁ ላይ ያለውን ስሜት እኔ ማመን ያቃተኝነት ለመናገር ስለካው ማለት ነውና ዋው ዋው ነው ያልኩትኝ በጣም የሚገርም ነው እንደዚህ እንደምታዩት ሁለት ቱ ፒስ ዎች ናቸው ቱታቹ ይሄ እንደምታዩት የላይኛው አላባሽ ነው እዚች ጋር አንግል ምትል ጽሁፍ አላት እንደዚሁ ቱታውም ላይ እንደዚሁ አንግል ምል ጽሁፍ አለው እንግዲህ ቪዲዮውንም አብሬ እዚህ አስገባላችኋለሁ እንግዲህ ያያችሁት አብረን እናየዋለን እና እንደምታዩት እኔ ማቴሪያሉ ይገርማል እኔ እዚህ ሀገር እኔ አላየሁም በቃ እውነት ለመናገር አላየሁኝም ጌነት ማቴሪያል ከምን ይሆን የሰሩት እውነት በጣም ነው የሚገርመው በጣም የሚያምር እና ሰውነት ላይ ያለው ምቾት እኔ ወድጀዋለሁ ከቱታነቱ በተጨማሪ ሰውነቴ ላይ ስለብሰው ያለው ስሜት ያለው ምቾት ልነግራችሁ አልችልም ልብስ አንዳንዴ ልብስ ዲው እንለብሳለን እንደዚህ አስባችሁ ታቃላችሁ እስኪ ራሳችሁን ጠይቁ የሆነ ልብስ ለብሳችሁ ከልብስነቱ በተጨማሪ ይሆን እንዴ ዋው እንዴት ለገላችሁ ተስማምታችሁ ያቃል እኔ እውነት ይሄን ለምናገር አጋጥሞኝ ያቃል ልብስ ለብሳለሁ ኦኬ ያምራል አያምርም ብዬ እወጣለሁ እንጂ በተረፈ ግን እስቲ ገላዬ ላይ እንደዚህ ተመችቶኝ እኔ አላስታውስም እውነት ለምናገርና ይሄ የመጀመሪያው ቱታ ነው ነጭ ነው ውጪ ማረክ ትችላላችሁ ቤት ውስጥ ማረክ ትችላላችሁ ቤታችሁ ውስጥ ፈልጋችሁትን ነገር ለብሳችሁት ዘና እንድትሉበት የምትችሉት ነው ሁለተኛው ደግሞ እንደዚሁ ይሄም ነጭ አይደለም በጣም ግን ነጭ ነው የሚመስለው ከነዚህ አንጻር ሲታይ ነጭ አይባልም ቱ ፒስ ነው ይሄም ይሄኛው ቲሸርት ነው እንደምታዩት ቲሸርትና ሱሪ ነው ማለት ነው ቲሸርትና ሱሪ ያው የሱሪው ከለር አለው እዚህ ላይ በጣም ነው የሚያምረው በጣም እንዴት ለብሽው ራሱ እንዴት እንደሚያምር በተለይ እዛ ሞዴሏ ለብሳው
በጣም በቃ ይወደድኩትኝ ከምንም በላይ ነበር ይወደድኩትኝ ሞዴሏ ላይ በጣም ነበር የሚያምረው እንደምታዩት እኔም ሳረገው በጣም ተመችቶኛል ተስማምቶኛል ይሄም እንደነገርኳችሁ ማቴሪያሉ በጣም የሚገርም ነው እኔ በጣም የተደነኩት በማቴሪያሉ እውነት ለመናገር እና ሰፋ ማለቱ ይሄ ቱታ አለ አይደለ ቱታ ለቀቀሲል እንዴት እንደሚመች ላያችን ላይ እንዴት ዘና እንደሚያረጋችሁ ቤት ውስጥ ስትሆኑ ቅዳሜና እሁድ ውጪም ስትወጡ በጣም በጣም የሚመች የቱታ አይነት ነው እንዴት አገኛችኋቸው ሁለቱ እንግዲህ ይሄን ነው የሚመስሉት አሁን ወደ ቀጣዩ ሄዳለሁ በነገራችን ላይ ይሄኛውን ቱታ አላሳየሁትም መሰለኝ ይመስለኛል ቪዲዮ የሰራሁለት አይመስለኝም እንደዚሁ ላሳያችሁ ይሄንንም ከሻይን ላይ ነው የገዛሁት ትንሽ ቆይቷል እንኳን ቆይቷል አመት ሳይሆን ይቀራል እንደዛ አካባቢ ነው እንደምታዩት ግን ስቲል አዲስ ነው ጨርቅነቱ በጣም በጣም የሚያምር የሚገርም ጨርቅነት አለው እቺ እንደ ቦዲ ናት ይሄኛው ደግሞ ረሽትሽ በቃ ትክክለኛ ቱታ ነው እና ቤት ውስጥ እንዴት እንደሚመች እንግዲህ አስቡት በጣም በጣም ነው እኔ በጣም ነው የሚመቸኝ ሌላው ደግሞ ይሄኛው ደግሞ ይለያል እውነት ለመናገር ይሄኛውም እንደዛው ነጭ ቱታና ቲሸርት ነው ቲሸርትና ሹራብና ቱታ ነው ይሄ እንዳየ እንደምታዩት እቺ አጭር ናት አብሮ ከቱታው ጋር እኔ ልነግራችሁ አልችልም ቆይ ቪዲዮውን ታዩታላችሁ ቪዲዮውን ማስገባላችኋለሁ ይሄም እንደምታዩት ማቴሪያሉ ኦ ማይ ጋድ እኔ መግለጽ ያቅተኛል ብትነኩትና ብታዩት እንዴት ደስ ማለኝ ነው እቺ እንደምታያችሁት አጭር ናት አጭር ስላችሁ እንትን ሳይሆን ልክ እዚህ ቱታው ጋር ጫፍ ላይ ነው ወገቡ ላይ ነው ሱሪ ወገብ ላይ ነው የምትገኘው እንዴት እንደምታምር እኔ ልነግራችሁ አልችልም በተለይ ማቴሪያሉ ይሄኛው ማቴሪያል እኔ ፈሩት ነው ያደረገኝ እውነት ለመናገር በጣም በጣም ነው የሚያምረው እዚህ ጋር ሳን ፍራንሲስኮ ይላል ሳን ፍራንሲስኮ እኔ ሳን ፍራንሲስኮ አይደለም ያለሁት ግን እዚህኛው ጋርም እንደዛው አለው አብረው ልነግራቸው አልችልም ያው ቪዲዮውን እንደምታዩት ነው በጣም በጣም ነው የሚያምሩት በጣም ነው የሚመቸው ይሄ በተለይ ስፋቱ በጣም ኤክስትራ ሰፊ ነው ግን በጣም ነው የሚያምረው እኔ ቁጥሬ 38 ቁጥር ነው በአውሮፓ 38 የሚባለው ቁጥር ነው የምለብሰው ልብሶች በሙሉ 38 ናቸው ጫማም ከላይ የምለብሳቸው ልብሶች በቃ እንዲህ አይነት ልብሶች ቁጥሬ 38 ነው በቁጥራችሁ ነው ያው የምታዙት እና ሰፊ ነው ልኬ ነው ግን ይሄ ስፋቱ ልኳችሁ ሆኖ ስፍት ያለ የለም በጣም በጣም ነው የሚያምረው ደግሞ እቺ እንደው አንድ ያድርጊያታለሁ ለነገሩ አንድ ያድርጊያታለሁ እቺ ጫማ እንደምታዩት ይሄን እንኳን ከቴሙ ላይ ነው የገዛሁት አንድ ያድርጊያዋለሁ እንትኑን አላሳያችሁም ከታች ያለው እና እንደምታዩት ከስክስ አይነት ጫማ ናት እኔ ትንሽ ከፍ ያሉ ጫማዎች ደስ ይለኛል ይሄ ፍላት የሆኑ ጫማዎች ብዙም አይመቹኝም ብን በባዶ እግሬ የምሄድ ነው የሚመስለኝ ፍላት ጫማ ካደረኩኝ እና ይሄ እንደምታዩት ቆዳነቱ ሌዘርነቱ በጣም የሚያምር እኔ ጫማ ኦንላይን ጫማ መግዛት ትንሽ አስቸጋሪ ነው ብዬ ነው የማስበው ግን እኔ በሚገርም ሁኔታ
በጣም ፊት ነው የሆነልኝ። እኔ ለልጆቼም ገዝቼ አቃለሁኝ። ለሴቷም ልጄ ባለፈው ገዝቼላት ነበረ። በቁጥራችሁ አዛችሁ በጣም ትክክል የሚመጣ ይሄኛው 38 ቁጥር ነው። እንዴት እንደሚያምር እንዴት እንደሚመች ጫማ ያው እንደምታውቁት ጫማ ስትገዙ አሁን እዚህ ሀገር አርጋቹ ጫማ ውስጡ ምቾት አለ ወይ ሄዳቹ ወዲያ ወዲ ብላቹ ነው የምትገዙት አይደለ? ይሄን ግን በድፍረት ነው የምትገዙት። በቃ በድፍረት ነው የምትገዙት። ግን ሁለቱም የልጄም የገዛሁት ይሄም የገዛሁት እንዲሁም ሌሎች ክፍት ጫማዎችም ገዝቻለሁ ከዚህ በፊት የሰመር ጫማዎች ማለት ነው። ግን አንዱንም አልመለስኩትም። የሚገርማችሁ በጣም ቆንጆ በጣም ትክክል በጣም የሚመቹ ናቸውና እኔ እሱ ይገርመኛል። እኔ እዚህ ሀገር ጫማ እኮ ስንቱን ነው የምናጠልቀው የምናወልቀው። ይሄኛው አይመችም ያኛው ወይም አይናችን ብዙ ስለሚያይ ነው መሰለኝና በጣም የምታምረው ከቱታዎቹ ጋር በተለይ በጣም በጣም ሄዳለች። ቪዲዮ ላይ እንደምታዩት አንደኛ ናት። ወደ ሶስተኛው ከመሄዴ በፊት እስኪ መቼም የዩቲዩብ የሚሰራ ሰው መቼም በጣም አስፈላጊ የሆነ ነገር ነው ማሳያችሁ። ይሄ እንደምታዩት የዩቲዩብ ስትሰሩ ቪዲዮ ስትቀርጹ ማቆሚያ ነው አለኝ። እኔ ለነገሩ አለኝ እሱ ጋር አሁን የምቀርጽበት ያቆምኩበት የዚሁ አይነት ተመሳሳይ አለኝ፣ ግን ተበላሽቶብኛል። እሱ ትንሽ የሞባይል መያዣውን ወይም ካሜራ የሚይዘው ፓርት ተበላሽቶብኛል። ስለዚህ ነው ሌላ የገዛሁት ማለት ነው። ይሄ ደግሞ የሚገርማችሁ ያኛው የበፊቱ እንኳን እንደዚህ አልነበረም። ይሄ ደንበኛ በቃ የጋዜጠኛ እንትን ነው። አሁን ወደ ሌላ ቦታ ሄዳችሁም መቅረጽ የምትፈልጉት ነገር ካለ እቺ ባግ አለቻት። በባጋችሁ እንደዚህ ይዛችሁ ፓርክም ሊሆን ይችላል አንዳንድ ቦታ ወይ ኢንተርቪው የምታረጉት ሰው ካለ እኔ እንኳን የኢንተርቪው ቪዲዮ ያውን የለኝም፣ ግን ለእንደዛ በጣም መያዣዋ ፐርፌክት ናት። በጣም በጣም የምትገርም የምትገርም ናት። ይሄ ነው እቃው። እንደምታዩት እንደዚህ ይቆማል። እንደዚሁም ታስረዝሙታላችሁ። በጣም በጣም ረጅም ነው። የሚገርማችሁ ሙሉን ካደረኩትኝ እኔን ራሱ ነው የሚበልጠኝ እና የተወሰነ ድረስ ማድረግ ትችላላችሁ። ይህን ብቻ ማውረድ ትችላላችሁ። ከፈለጋችሁ ሁሉንም ማውረድ ትችላላችሁ እና በጣም በጣም ትልቅ ነው እንደምታዩት። ይህንን እንደዚህ አድርጋችሁ ይሄ መዝጊያ ነው ትዘጉታላችሁ ማለት ነው። እንዳያችሁት ከኔ ሁላ ነው የሚበልጠው፣ ግን ማሳነስም ይቻላል። ይሄ ደግሞ እንደምታዩት እንደዚህ እያሽከረከራችሁ የምትቀርጹበት። እቺ ደግሞ እንደምታዩት ሞባይላችሁን እዚህ ውስጥ ታስገባላችሁ። በዚህ በኩል ደግሞ ለታብሌትም ይሆናል። የሚገርማችሁ ታብሌት ትልቁን ታብሌትም መቅረጫ ይሆናል። ይሄንን እዚህ ላይ ታስቡታላችሁ። እንደዚህ ታደርጋላችሁ። እንግዲህ ካሜራችሁን ወይንም ሞባይላችሁን እዚህ ላይ አድርጋችሁ ወደ 360 ዲግሪ እያሽከረከራችሁ እንትን መቅረጽ ትችላላችሁ ማለት ነው። ወደ ላይ መውጣትም ይችላል። በጣም በጣም ብዙ ብዙ። ይሄ ትንሽ ለየት ያለ ነው። እኔም አለኝ ተመሳሳይ ነው። እንደዚህ ማድርጋችሁ መቅረጽ ትችላላችሁ፣ ወደ ጎን ማለት ነው። ቀጥታም መቅረጽ ከፈለጋችሁ ማለት ነው። እና ፐርፌክት ናት። አለኝ ግላሽ ተመሳሳይ ናቸው። ትንሽ የሚለዩ ነገሮች አሉት። በተለይ የታብሌት መያዣ ሁለት አይነት ነው። በዚህ ሳይድ ታብሌት ትከታላችሁ፣ በዚህ ሳይድ ደግሞ ሞባይል ትከታላችሁ ማለት ነው። እና በጣም ቆንጆ ቆንጆ የቪዲዮ መቅረጫ እቃ ናት። እሺ ጓደኞቼ፣ አሁን ደግሞ ወደ
ወዳጂ ተራ ነው ምን ሄደው እንግዲህ ግሬ ወደ ወዳጂ እቺኛውም ግሬ ቱታናት ሁለት ለምናገር ቪዲዮ ላይ ሳየው እንደዚህ ትንሽ ተቆር ያለ ግሬ አልመሰለኝም ነበር ይሄ ኖርማል ነጣ ያለው ግሬ ነበር የሚመስለው ሲመጣ ሳየው ግን ትንሽ ተቆር ያለው ነው ግን ቆንጆ ነው አልተከፋሁም በጣም በጣም ቆንጆ ቃናት ይሄ እንደምታዩት የላይኛው ፓርት ነው እንዴት ይሄ ማቴሪያሉ በጣም ይገርም ነው ይሄ ማይሞቅ የለም ማይሞቅ ማይበርድ አይነት ማቴሪያል ማይጨንቃችሁ ማለት ነው ስትለብሱት ሙቀት ሞቀኝ ብላችሁ ማትጨነቁ በረደይ ብላችሁ ማትጨነቁ ወይ ሚትል ወይ ሚዲየም ቴምፕሬቸር ያለው አይነት ልብስ ነውና እኔ በጣም በጣም ነው የገረመኝ በስማ ማቴሪያሉ በጣም ነው የሚገርመው ደምታዩት ሁለቱ ኮምፕሊት ናቸው በጣም በጣም ነው የሚያምሩት ዋው እሺ እንግዲህ በከታይነት ደግሞ እንደዚህ ሰቀየው ነው ከንትም ውስጥ አውጥቼ ምክንያቱም ጨምደድ ጨምደድ ያለችም ስለሆነች እቺ ደግሞ እንደምታዩት ነጭ ሸሚዝ ናት እቺ ለውጭ የምታረጓት ናት በጣም የምታምር ከለሯ እንደዚህ ነጭ በጥቁር የሆኑ ነገሮች በጣም ነው የምወደው ድሮም በጣም ነበሩኝ ስትራይፕ የሆኑ ነጭ በጥቁር በጣም የምወዳቸው ከለሮች ነበሩና ይሄ አሁን ጥቁሩ ያልበዛ እንደምታዩት ጥቁሩ ሳይበዛ በጣም ፐርፌክት የሆነ ቅንብር ነው ያለው በጣም ነው የሚያምረው እንደምታዩት ደግሞ ትንሽ የሚገርም የሚለው ኮሌት አለው እንደምታዩት ከፊቱ ግን እንደዚህ አይነት ዲዛይን አለው እና ዲዛይኑ በተለይ በጣም ነው የሚያምረው ከጥቁር ሱሪ ጋር ከጥቁር ሌዘር ሱሪዎች ጋር ሊሆን ይችላል ከጥቁር ጨርቆች ሱሪም ጋር ሊሆን ይችላል ከጂንስ ጋርም ከሁሉም ነገር ጋር በጣም ትሄዳለች ለሰመር ጊዜ በጣም በጣም ቆንጆ እንትናት እንደምታዩት ሻይን 38 ቁጥር ነው ከሻይን ነው የመጣችው ዋው በጣም በጣም ነው የወደድኳትኝ ላይ ላይም በጣም ነው ያማረችኝ ሌላው ደግሞ ጓደኞቼ በቀጣይነት ያዘጋጀዋት እቺ ሸሚዝ ናት እንደምታዩት ሌዘርና የጨርቅ ቅንብር ነው በጣም በጣም ነው የምታምረው ዋው እዚህ ጋራም እንደምታዩት ማሰሪያ ያላት መስቀያ ላይ ያደረኩት ትንሽ ለማሳየት ተመቻለች ብዬ ነው መስቀያ ያላት እንትን አላት ማሰሪያ ያላት እንደዚሁም እዚህ ጋር የምታዩት ላስቲክ አላትና ስትለበስ በጣም ነው ውበት ያላት እዚህ ጋር ያዝ ታረጋለች ማለት ነው እንደ ሸሚዝም ብላልቅቅ ያለች ሳትሆን ልክ እንደ ቀሚስም ትመስላለች በተለይ ከታይት ከሆነ ሱሪ ጋር ስታደርጉት ልክ ቀሚስ አጭር ቀሚስ ሁላ ነው የምትመስለው እንደምታዩት ሌዘርነቱ ቆንጆ ነው ይሄም የልብሱ ከእንትኑ እንትን ነው ለነገሩ የሚሞቅ አይደለም ይሄኛው እንኳን ማቴሪያሉ ብዙም አልተመቸኝም ይሄኛው እንኳን በጣም ቆንጆ ነው ይሄኛው ግን ትንሽ የሆነ የሚያቃጥልም ይመስላል ሳስበው ለብርድ ሰዓት አይሆንም ለሰመር ሰዓት ላይም ራሱ የሚያቃጥል ይመስለኛል ግን እሺ ቤተሰቦቼ እንግዲህ በቀጣይነት ደግሞ ይዤላችሁ የመጣሁትኝ ይህን ሌዘር ካፖርት ካፖርት ነው የሚባለው ሌዘር ካፖርት ነው እንደምታዩት በጣም የሚያምር ቆንጆ ሌዘር ካፖርት ነው በጣም ነው የሚያምረው በጣም ነው የሚያዘንጠው ቃይ ሀብታም ልጅ ምናምን ነው የሚያስመስለው ለት ለመናገር በጣም ነው የሚያሳምሩት እንዲህ አይነት ጃኬቶች ይሄ ደግሞ እንደምታዩት ከውስጡ ከሻይን ነው ያነሳሁት ይሄንንም ከውስጡ እንትንነት አለው ጨርቅነት አለው ዝም ብሎ ቆዳ በቆዳ ብቻ አይደለም ከውስጥ ጨርቅነት ስላለው ትንሽ የሙቀት የመስጠት እንትን አለው እና በጣም ነው የሚያምረው በተለይ ፒትልስ የሆነ ጥቁር ሹራብ ሊሆን ይችላል ፒትልስ ጋር አብራችሁ ብታደርጉ ተመሳሳይም የሆነ ሱሪ ደግሞ ቢሆን ከጂንስስ ጋር ከብዙ ነገሮች ጋር አምሮ በጣም ነው የሚሄደው በጣም ነው የሚያምረው አድርጌው ደግሞ አሳያችኋለሁ ቁመቱ ራሱ በጣም ፐርፌክት ቁመት ነው ለኔ ቁመት ማለት ነው በጣም ታችም ያልወረደ
በጣም ወደ ላይ ያለውጣ ፐርፌክት በቃ በደንብ ከሰው ጋር ፓስት የሚያደርግ የሌዘር አይነት ነው ማሰሪያውም አለው እንደምታዩት እስኪ አድርገው ደግሞ አብረን እንከታተል እሺ ጓደኞቼ በመጨረሻም እንግዲህ አንዳንድ አሁን ከልብ ወጣ ያሉ ነገሮችን አሁን ማሳያችሁ እዚህ ጋር እንደምታዩት ይሄ ቪቫይሽ እንደሆነ እንትን እንደሆነ የገላ መታጠቢያ ነው የሚገርማችሁ ትንሽ ለየት የሚያደርገው እዚህ ውስጥ የገላ መታጠቢያ ፈሳሹን ትፈታላችሁ እንደዚህ ቀዳዳ አለቻት እንደምታዩት በውስጥ በኩል አራት ቀዳዳ አለቻት በጣም ትንሽ ቀዳዳ በሷ እንግዲህ በሷ ይወጣል ማለት ነው እንደዚህ ነው መሰለኝ የምትይዙት አልተጠቀምኩትም ገና ከዛ ገላ መታጠቢያ ማለት ነው ገላ ማሻናት በጣም ነው የሚለሰልሰው ይሄ ዋው ያ በቀላሉ ዛይፎን አንዴ እዚህ ውስጥ ጨምሩታላችሁ የገላ የቀጣ የገላ ሻምፖን ማለት ነው ከዛ ገላችሁን በዚህ መታጠብ ትችላላችሁ ማለት ነው ለገላ በጣም ትንሽ ደግሞ ፋሬዞ የነበር ሰሞኑን ብዙ አወራው መሰለኝ እና እቺ በጣም ልስልስ ያለች ናት እንደዚሁም ደግሞ እቺንም ትንሽ ተጠቅሚያታለሁኝ እንዲሁ ላሳያችሁ ምናልባት የሚፈልግ ሰው ካለ መግዛት የምትፈልጉ ካላችሁ ማለት ነው እንደምታዩት ትንሽዬ የዋፍል መስሪያ ናት በኤሌክትሪክ የምትሰራ በጣም ትንሽዬ ልክ ለድመቷ ነው ሁሉ ነው የሚመስለው የድመቷ ስጦታ ሁላ ነው የሚመስላችሁ ታዩት ትንሽነቷ ማለት ነው ግን በጣም የሚያምር ዋፍል ይወጣዋል ፐርፌክት ፐርፌክት ናት እንደምታዩት ገመዷ እቺ ናት እዚህ ላይ ያው ሁለቱንም ስከድኑት ያው አንድ ሁለቱንም ቅርጽ ይዞ ይወጣልና ክብ ነው የሚወጣው እንዴት እንዴት እንደሚያምር እንዴት ቆንጆ መስሪያ እንደሆነች ነግራችሁ አልችልም ልጄ ናት ለነገሩ አይታ ወደው እሷ ናት ግዢ ብላኝ የገዛሁት ትልቁ አለኝ ግን እቺ ደግሞ ትንሽነቷ ቅርጿም ትንሽ ያምራል ክብ ለየት ትንሽ ለየት ስለሚል ማለት ነው አሁን ደግሞ በመጨረሻ ላይ የማሳያችሁ ነገር ጓደኞቼ ቤተሰቦቼ አልፈልገውም የሚል ሰው ማንም ሰው አይኖርም ማንም ሰው እዚህ ዓለም ላይ ንሽ እዚህ ጋር ያላችሁት ብቻ ሳትሆኑ በዚህ ዓለም ላይ ይሄ ነገር አይ እኔ አያስፈልገኝም የሚል ሰው የለም ወንድ ብትሉ ሴት ብትሉ እናት ብትሉ አባት ብትሉ ምናልባት ልጆች ላይ ፈልጉት ይችላሉ በተረፈ ትልቅ ሰው ሆኖ ቤት ያለው ሰው ይሄንን አልፈልግም ሊል አይችልም ጥቅሙ ስታቁት እንዴ እኔ የምፈልገዋለሁ እንደምትሉ እርግጠኛ ነኝ አሁን እሱን ነው ማሳያችሁ የምታዩት ነው ይሄ ምን ይመስላችኋል እስቲ የምትገምቱ ካላችሁ ሲመጣ እንደዚህ እንትን ብሎ ነው እንደዚህ ነው የሚመጣው ለምን ተዘርግቶ ስለማይመች ማለት ነው ከዛ ይሄንን እዚህ ውስጥ ከቱታላችሁ መወልወያ ነገር ነው ግን ንሽ የቤት መወልወያ አይደለም ይሄ በጣም ተአምር ነው ተአምር ይሄ እንደዚህ እንደምታዩት ይሄ መውለቅ ይችላል ማጠብ ትችላላችሁ ጥቅሙ ግን የሚገርም ምንድነው ይሄ ጥቅሙ በተለይ መወልወያ የማይገባቸው ፓርቶች የሉም አሁን ቤት ስታጸዱ እንደዚህ ትልልቅ እቃዎች ከሆኑ መወልወያ ይገባቸዋል መወልወል ትችላላችሁ ግን መወልወያ የማይገባቸው ቦታዎች የሉም ወይ ለምሳሌ ሶፋ ስር ሊሆን ይችላል ብፌ ስር ሊሆን ይችላል ቁምሳጥን ስር አልጋችን ክፍተት ያለው ከሆነ ማለት ነው ይሄን ያ እንኳን አልጋዎቻችን ግጥም ያሉ ናቸው ቁምሳጥን ለምሳሌ ክፍተት አለው የልብስ ማጠቢያ ማሽኖች ክፍተት አላቸው አንዳንድ ቁምሳጥኖች ኮሜዲኖ ነገሮች ክፍተት አላቸውና አንስታችሁ ሁሉ ማጽዳት የማትችሏቸው ንቃዎች ይሄ እንደምታዩት ፍሌክሲብል ነው ይሄንን እንትኑ ስር ትከቱታላችሁ ሶፋም ስር ከሆነ ከታችሁት ይዞላችሁ ይወጣል ማለት ነው እና ይሄ የማያስፈልገው ሰው አለ ወይ ነው እንደምታዩት እንደምትፈልጉት መጠን ድረስ ማርዘም ትችላላችሁ
ማሳጠር ትችላላችሁ። እኔ ይሄንን አያስፈልገኝም የሚል ሰው እንደው ያለው እኔ አልፈልግም የሚለኝ እንኳን አላምነው እውነት ለመናገርና እንዴት አይነት ቆንጆ ቃ መሰላችሁ። እኔ ካየሁት በኋላ አምጥቼ በቃ ምንም እቃ እንኳን ቢወድቅባችሁ ማውጣት እንኳን ትችላላችሁ በዚህ ማለት ነው። እና በተለይ ለማጽዳት ግን በጣም በጣም ቆንጆ ነው። ይሄ በቀላሉ አውልቃችሁ ማጠብ ትችላላችሁ። ውስጡ ይሄን ይመስላል። እንደምታዩት እንትን ነው እንትን ይላል። እንደፈለጋችሁ ይለጠጣል። ይቺን እጥብ እጥብ አድርጋችሁ በቀላሉ አስጠታችሁ መጠቀም ትችላላችሁ ማለት ነው። በጣም ቀላል ብትፈልጉ ራሳችሁን እንዲህ አይነት ጨርቅ ራሳችሁ ለዚህ መስፋት ራሳችሁ ትችላላችሁ። ቢበላሽ ቢያልቅ ቢቀደድ ይሄ ማንም ሰው በፈለገው ጨርቅ መስራት የሚችለው ነው። እንደምታዩት የተለየ እውቀት ምናምን የሚጠይቅ አይደለም ማለት ነው። ጨርቁነቱ ሁሌ ልታገኙት የማትችሉት ሊሆን ስለሚችል እንደገና ወይ መልሳችሁ ማዘዝ ሊኖርባችሁ ይችላል፣ ወይ ጨርቁ ለብቻው ማዘዝ ከዛው ከገዛችሁበት ማለት ነው። ከቴሙ ላይ ነው የገዛሁትኝ። የሁሉንም እቃዎች የገዛኋቸውን እቃዎች በሙሉ ሊንካቸውን እታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁኝ። የፈለጋችሁትን አዛችሁ መጠቀም ትችላላችሁ ማለት ነው። ስለተከታተላችሁኝ አብራችሁኝም እስካሁን ስለቆያችሁ ከልብ አመሰግናለሁ። አዲስ ወደ ቻናል የገባችሁ ምራቄ እንትናለኝ አዲስ ወደ ቻናል የገባችሁ ካላችሁ ዛሬም ሰብስክራይብ በማድረግ ላይክ በማድረግ ቤተሰብ ሁኑኝ። ጓደኞቼም ቤተሰቦቼም ደግሞ ላይክ አድርጉት። ላይክ ማድረግ እውነቴን ነው ለእናንተ በጣም ነፃ ነው። በነፃ ነው ላይክ የምታደርጉት፣ ግን ለእኔ የሚጠቅመኝ ምንድን ነው? በጣም ብዙ ሰው እንዲያየው ያደርገዋል። አንድ ሰው ላይክ ሲያደርግ ወደ ሌላ ሰው ነው የሚሄደው ይሄ ቪዲዮ ማለት ነው። ዩቲዩብ አልጎሪዝሙ እንደዛ ነው የሚሰራው። ብታዩት ኦኬ ነው፣ ግን ላይክ ስታደርጉት ግን የመዳረስ ቻንሱ በጣም ብዙ ነው። አልጎሪዝሙ ወደ ሌላ ሰው ነው የሚልከው። አንድ ሰው ላይክ ሲያደርገው ሌላ ሰው እንዲያየው ነው የሚያደርገው፣ እና እድሉን እያሰፋችሁ ትመጣላችሁ ማለት ነው። ስለዚህ ላይክ ማድረግን አትርሱ። ብዙ ሰው ላይክ አርጉ ላይክ አርጉ ላይክ አርጉ የሚለው ወዶ አይደለም፣ እና እንዲታይለት ነው። ቪዲዮ ሰው ሲሰራ መቼም እንዲታይለት ነው የሚፈልገው። እና እናንተም አይታችሁ እናንተ እንደምትጠቀሙት ደግሞ ሌላም ሰው ደግሞ እናንተ ይህን ብትጠቀሙ ሌላ ሰው ደግሞ ሌላ ነገሩን የሚፈልግ ሰው ይኖራል። እና እንደዚህ እያደረግን እንግዲህ አብረን እየተጠቀምን አብረን እየተማረን እንሄዳለን ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁኝ። በሌላ ቪዲዮ እንገናኛለን። እስከዛው ደህና ሁኑ። አመሰግናለሁ።